ሰላም ተማሪዎች እንኳን ወደ ገበታ አካዳሚ ዩቲዩብ ቻናል በሰላም መጣችሁ። የሰባተኛ ክፍል ነው። የዩኒት 1 የመጨረሻው ሌክቸር ነው። በቀጣይ ሌክቸር 4 ላይ ስለ ኢንቲጀር እንቀጥላለን ማለት ነው። ይህ ኦፕሬሽን ኢን ሴትስ ዩኒየን እና ኢንተርሴክሽን ነው። የዩኒት 1 የመጨረሻው ሌክቸር ነው እንደተባለው። በዚህ ውስጥ ሁለት ነገሮችን ነው የምናየው፣ what is union and what is intersection በአጭሩ ማለት ነው። ዩኒየን ማለት ምንድነው? the union of two sets A and B denoted by A union B like this and read as A union B እንዴት ነው የሚነበበው? A union B ተብሎ ይነበባል። is the set of all elements which belongs to A or B or both ዩኒየን ከተባለ ወይ ኤ ላይ ያለ ወይ ቢ ላይ ያለ ወይ ሁለቱም ላይ ያለ ማለት ነው። ዩኒየን ከተባለ ነው። በቬን ዲያግራም ስናያቸው እንደዚህ ናቸው። ሁሉም ይጠቁራል፣ ኤም ይጠቁራል፣ ቢም ይጠቁራል። ምክንያቱም ዩኒየን ማለት ኤ ላይ ያለ ቢ ላይ ያለ ወይም ሁለቱም ላይ ያለው ነው የምንወስደው ማለት ነው። ሌትስ ኤ 3 4 5 6 ቢሆን ቢ ደግሞ 4 6 8 10 ቢሆን ዘን ፋይንድ ኤ ዩኒየን ቢ የተባለው ዘን ኤ ዩኒየን ቢ እንደዚህ ይጻፋል። እኩል ነው 3 መጀመሪያ ኤ ላይ ያለውን ወሰዱ። መጀመሪያ ማለት ነው ኤ ላይ 3 4 5 6 ትንትላላችሁ። ከዛ ቢ ላይ ትመጣላችሁ 4 እዚህ ጋር ወስዳችኋል፣ አትወስዱም። 6 አልወሰዳችሁም፣ ቅድም 6 ነው ትወስዳላችሁ። 8 ትወስዳላችሁ፣ 10 ትወስዳላችሁ። ይሄ አንደኛው ነው። ወይም ደግሞ የሚቀላችሁ ከሆነም ታረጋላችሁ ተመሳሳይ 3 ኤ ላይ ያለች ትወስዳላችሁ፣ ቢ ላይ ያለች 4 ኤ ላይም ቢ ላይም አለች፣ አንዷን ትወስዳላችሁ። 5 ኤ ላይ ያለች ቢ ላይ ያለችም ትጽፋታላችሁ። 6 ኤ ላይም አለ ቢ ላይም አለ፣ አንዷን 6 ትጽፋላችሁ። እሺ 4ን ቅድም ጽፋችኋል፣ 6ን ጽፋችኋል፣ 8 አልጻፋችሁም፣ አንተ ትጽፋላችሁ፣ 10 አሁን ትጽፋላችሁ ማለት እንደዚህ አድርጋችሁ የኔን ማግኘት ትችላላችሁ በቀላሉ። if set A A E I O U ቢሆን and A set A ደግሞ እሺ እዚህ ጋር ተመሳሳይ አድርጋችሁ A B በሉት፣ ያው B በሉት እዚህ ጋር A and B ስለሚል A E I ነው። A and B ማለት A አሁን ወይ ኤ ላይ ያለ ወይ ቢ ላይ ያለ ወይ ሁለቱም ላይ ያለ ነው የሚባለው። ኤ አሁን እቺ ስሞል ኤ ላይ ያለች እዚህ ጋር ቢ ማለች፣ እቺን ቢ በሏት። ኤ እዚህ ጋር ማለች እዚህ ጋር ማለች፣ አንዷን ትወስዳላችሁ። አይ እዚህ ጋር አለች እዚህ ጋር አለች፣ አንዷን ትወስዳላችሁ። ኦ እዚህ አለች እዚህ የለችም፣ ግን ትወስዷታላችሁ። ለምን? ዩኒየን ስለሆነ። ኢንተርሴክሽን ሲሆን ደግሞ ተቃራኒ ነው። እሱ እናያለን። the intersection of two sets A and B denoted by A intersection B reader intersection B ነው የሚነበበው። ልክ እንዴት ነው ሪፕሬዘንት የሚደረገው? እንደዚህ ነው ሲነበብ ደግሞ A intersection B ነው። is the set of all elements which belongs to both A and B እዚህ ጋር ምንድነው ሁለቱም ላይ ያለው ነው። ኤ ላይም ያለ ቢ ላይም ያለ using ቬን ዲያግራም ስትስሉ ኤ ይሄኛው ነው፣ ቢ እዚህ ያለ ምንድነው የሚሆነው? የጋራቸው ነው የምትወስዱት ማለት ነው። ለምሳሌ አሁን ዩኒየን ከሆነ በቃ እንደዚህ ተሳላችሁ በኋላ ኤ ከሆነ ቢ እንደዚህ ሊሆን ይችላል። ስታጠቁሩ ሁሉን ይጠቁራል። ኢንተርሴክሽን ከሆነ ደግሞ ምንድነው? ኤ እንደዚህ ብትሆን ኤ እንደዚህ ከሆነች ቢ እንደዚህ ትሆናለች። ከዛ በኋላ የሚጠቁረው የትኛው ፓርት ነው ማለት ነው? ይቺኛዋ ነች ማለት ነው። ይቺ ትጠቁራለች ማለት ነው። ይቺ የኢንተርሴክሽን ሲሆን እዚህ ውስጥ ነው ኢንተርሴክሽኑ። ኢቭን ኤሌመንቱ የሚጻፍ ከሆነ እዚህ ውስጥ ነው የምትጽፉት ማለት ነው። ዩኒየን ከሆነ ግን ሁሉም በቃ ይሄ እንዳለ ታጠቁታላችሁ ማለት ነው። ይሄ እንዳለ ታጠቁታላችሁ በቬን ዲያግራም ሲሆን። በኤሌመንት ከሰጡ ቬን ዲያግራም አስቀምጡ ከተባላችሁ ደግሞ ኤሌመንቶችን ትጽፏቸዋላችሁ ማለት ነው። ሌላ የተለየ እንትን የለውም። ስለዚህ ዩኒየን እና ኢንተርሴክሽን በጣም ቀላል ነው፣ በጣም ሲምፕል ነው። ይችን ያው ፕራክቲስ በደንብ አድርጓት ማለት ነው። ሌላው ያው ሳመሪ ነው። እዚህ ጋር የምናየው ዩኒየን በቃ ጨርሰናል። ዩኒየን የጋራ ዩኒየን ማለት ኤ ላይ ያለው ወይ ቢ ላይ ያለው ወይ ሁለቱም ላይ ያለ በቃ ትወስዳላችሁ። ኢንተርሴክሽን ከተባለ ግን ሁለቱም ላይ ያለውን ነው የምትወስዱት፣ ኤ ላይም ቢ ላይም ያለውን ማለት ነው።
ሌላው በቅንፍ ሲሰጥ እሱ ፕራክቲስ ጥያቄ አለ እዛ ጋር ፕራክቲስ አድርጋላችሁ መጀመሪያ ያው ቅንፍ ውስጥ ያለውን ትሰራላችሁ ማለት ነው። ኢንተርሴክሽን ሲኖር ሌትስ ሳመራይዝ ሴት ምንድነው ብለናል? ዘ ኮሌክሽን ኦፍ ዌል ዲፋይንድ ኦብጀክት ነው ብለናል። ዘ ኢንዲቪጁዋል ኦብጀክት ኢን ኤ ሴት አር ኮልድ ኢንዲቪጁዋሉ እያንዳንዱ እንትን ምን ይባላል? ሜምበር ወይም ኢለመንት አባል ይባላል ማለት ነው። ኤ ሴት ዊች ዱ ኖት ሃቭ አን ኤለመንት ኢምፕቲ ሴት ይባላል። ኢምፕቲ ሴት በሁለት ሪፕሬዘንት ይደረጋል እሱን አይተናል። ቱ ሴትስ ኤ ኤንድ ቢ አር ሳይድ ቱ ቢ ኢኳል ኢፍ ዘይ ሃቭ ኤግዛክትሊ ዘ ሴም ኤለመንት ተመሳሳይ የሆነ ኤለመንት ሲኖራቸው ነው። ኤ ሴት ኤ ኢዝ ሳይድ ቱ ቢ ሳብሴት ኦፍ ሴት ቢ written as A subset with B if every element of A is also an element of B A ላይ ያለው ሁሉ B ላይ ካለ ሳብሴት እንላለን። ፕሮፐር ሳብሴት ማለት ደግሞ ሳብሴት ነው ነገር ግን B በአንድ መብለጥ አለበት ማለት ነው። አትሊስት በአንድ በትንሹ አንድ ከዛ በላይ መብለጥ ይችላል። እኩል መሆን ግን አይችሉም። the union of two sets A and B denoted by A union B የምትመስል አይነት ቅርጽ ነች። ዩኒየን ምልክቷ is the set of all element which belongs to A or B or both ኤ ላይ ያለው ወይ ቢ ላይ ያለው ወይ ሁለቱም ላይ ያለውን ትወስዳላችሁ። ኤ ላይ ያለው ብቻ ኤ ላይ ኖሮ ቢ ላይ ከሌለ ትወስዱታላችሁ። ቢ ላይ ኖሮ ኤ ላይ ከሌለ ትወስዱታላችሁ። የጋራም ካለ እሱን ትወስዳላችሁ። ኢንተርሴክሽን ሲባል ደግሞ ቦዝ ኤ ኤንድ ቢ ኤ ላይም ቢ ላይም ያለውን ትወስዱ ማለት ነው። ስቴት ዌዘር ኢች ኦፍ ዘ ፎሎዊንግ ኢዝ ትሩ ኦር ፎልስ ይላል። ኦል ኢኩቫለንት ሴትስ አር ኢኳል ሴትስ ፎልስ ነው። ኢኩቫለንት ሴት ከተባለ ነምበር ኦፍ ኤለመንቱ እኩል ነው ነው። ኢኳል ሴት ከተባለ ደግሞ ኤለመንቱ ተመሳሳይ ነው ዘ ሴም። ሌላው ቢ the set of the a set is a subset of itself አዎ ሳብሴት መሆን ይችላል ፕሮፐር ሳብሴት ግን መሆን አይችልም የሚለውን አይተናል። ሌላው MNO ሳብሴት with MN አይሆንም ተቃራኒ ቢያደርገው yes it is okay ምክንያቱም ኦ የለችም። to an element of 0 4 12 ይላል አይ የለችም false። which of the following is not a proper subset of set EF እዚህ ሴት ፕሮፐር ሳብሴት ያልሆነ ስንት ማን ነው? ኤፍ ስንት ኤለመንት አለው? ሁለት። ስንት ፕሮፐር ሳብሴት አለው? 3 ኢምፕቲ ሴት ኢ ኤፍ እነዚህ። ስለዚህ ኢምፕቲ ሴት ኢ ኤፍ እነዚህ እንደናቸው ፕሮፐር ሳብሴት 3 ፕሮፐር ሳብሴት አለው እነሱ ናቸው። ኤፍ ፕሮፐር ሳብሴት አይደለም ምክንያቱም ለራሱ ፕሮፐር ሳብሴት መሆን ስለማይችል ማለት ነው። which one of the following is equivalent to the set A3 ስንት ኤለመንት አለው? 3 ሁለት ኤለመንት አለው ኤ እና 3 ስለዚህ ሁለት ኤለመንት ያለው ከዚህ ውስጥ መፈለግ ነው ምንም እንትን የለውም እቺ ትሆናለች። if A is subset with B then which one of the following is necessary true ምንድነው የሚላችሁ ሳብሴት ከሆነ if A is subset with B ያ ማለት ምን ማለት ነው? የኤ አባል ሁሉ ማን ላይ ያሉ? B ላይ ያሉ። እንደዚህ ከሆነ ትሩ የሚሆነው እዚህኛው ነው። A ኢንተርሴክሽን B ነው ይላል። ይሄ ፎልስ ነው ምክንያቱም ቢ ሊበልጥ ይችላል ያ ማለት በ3 በ4 ኤለመንት ሊበልጥ ይችላል። ስለዚህ ኢንተርሴክሽናቸው ቢ ሊሆን አይችልም። ዩኒየናቸው ቢ ተባሉ ዩኒየናቸው አዎ ቢ ነው የሚሆነው። ኤ ዩኒየን ኤ ሳብሴት ዊዝ ቢ ከተባለ ኤ ዩኒየን ቢ እኩል ነው ቢ ይሆናል። ኢንተርሴክሽን ግን አይሆንም። ኤ ኢንተርሴክሽን ቢ ኤ ነው ይላቸዋል። ያ ዛቲስ ምክንያቱም እዚህ ጋር ምንድነው ያላችሁ የኤ አባል ሁሉም ቢ ላይ ያለ ስላል ስለዚህ ኤ ኢንተርሴክሽን ቢ ኤ ይሆናል። ኤ ዩኒየን ቢ ኤ ነው ይላቸዋል። አይ አይደለም ኤ ዩኒየን ቢ ቢ ነው። ኤ ፕሮፐር ሳብሴት ዊዝ ቢ አይሆንም ምክንያቱም እኩል ሆነው ቢሆንስ አሁን ዲፋይን እኮ አልተደረጉም። ኤ ሳብሴት ዊዝ ቢ ማለት ለራሱ ሳብሴት መሆን ይችላል። ስለዚህ ኤ ሴት ኤ እና ሴት ቢ እኩል ሆነው ሊሆን ይችላል። ስለዚህ ይሄ ትሩ ላይሆን ይችላል። ስለዚህ ትሩ የሚሆነው የትኛው ነው? ኤ ዚስ ዋን ማለት ነው። if A set A contains A B and set B contains C D and then A intersection B is equals to አሁን እዚህ ኤ እና ቢ ያለው ኤ ሲ እና ዲ ያለው ኤ ኢንተርሴክሽን ቢ ምን ይሆናል? ኤ እዚህ ያለች እዚህ ያለች ቢ እዚህ ያለች እዚህ ያለች ስለዚህ ምን ሊሆን ይችላል? ኢምፕቲ ሴት ነው ማለት ነው። የጋራ የላቸው። which one of the following is the Venn diagram representation of A proper subset with F A proper subset with F ማለት ኢ ማን ውስጥ አለች ማለት ነው። ኤፍ ውስጥ አለች ማለት ነው። ስለዚህ ኢን ሲምፕል ዌይ ይሆናል ማለት ነው። ስለዚህ ይሄን ይመስላል ማለት ነው። እነዚህን ፕራክቲስ አድርጓቸው አሁን ያልኳችሁ ነው። ልክ እንደዚህ ኤ ዩኒየን ቢ ይሄ ቀላል ነው። ቢ ዩኒየን ሲ ኤ ዩኒየን ሲ ቀላል ነው። እንደዚህ አይነት ሲሆን ግን መጀመሪያ የምትሰሩት ቅንፉን ቢ ዩኒየን ሲ ስንት ነው ከዚህ ውስጥ ለምሳሌ ዝም ብለን በቃል እንስራው። ቢ ዩኒየን ሲ ቢ 2 3 አለው ኤ 3 ብቻዋን በቅንፍ ውስጥ ናት 4። ስለዚህ አሁን እዚህ ጋር ማወቅ ያለባችሁ እቺኛው 3 እና
እቺ ቅንፍ ውስጥ ያለችው 3 ተመሳሳይ አይደሉም። ስለዚህ ቢ ዩኒየን ሲ ምን ይሆናል? 2 3 ራሷ እቺ 3 በቅንፍ እና 4 ይሆናል ማለት ነው። ከዛ እንደገና ከማን ጋር እናደርገዋለን? ከኤ ጋር 1 2 3 ያደርግ። ስለዚህ ምን ይሆናል? 1 2 3 በቅንፍ ውስጥ እና 4 ይሆናል ማለት ነው። እንደዚህ ያርጋችሁ ሙሉዎችን ስሯቸው። true false ነው። if x an element of a then and x not an element of b then x is not an element of a union b ይላችኋል። አሁን true false x የa አባል ነች ብሏችኋል። x ግን የb አባል አይደለችም። እንደዛ ከሆነ x የa union b አባል አትሆንም ነው የሚለው false ነው። ዩኒየን ማለት አይዘር የa ወይም የb ወይም የሁለቱም ኤሌመንት መሆን ትችላለች ማለት ነው። ሌላው b ላይ ስታዩ if x an element of a union b x የa union b አባል ናት ካል x ወይ የa አባል ናት ወይ የb አባል ናት። ስለዚህ ትሩ የb አባል ናት ብሏል ትሩ። ግን የሁሉም አባል አይደለችም ቢል ፎልስ ይሆናል ማለት ነው። ሌላው see if x an element of a and x not an element of x not an element of a እዚህም x not an element of then x is not an element of a union b ትሩ ነው። ስለዚህ እንደዚህ ያርጋችሁ እነዚህን ፕራክቲስ አድርጉ። መልሶችን ኮሜንት ላይ ማስቀመጥ ትችላላችሁ። የሚከብዳችሁ ካለም እዛው ላይ ዲስከስ እናደርጋለን። ሌላው ስለ ኢንተርሴክሽን ደግሞ እዚህ ጋር የተሰጣለ እነዚህንም በተመሳሳይ ትሰራላችሁ። መጀመሪያ በኢንተርሴክሽን ሲ ትፈልጋላችሁ። ከዛ በኋላ ከኤ ጋር ኢንተርሴክሽን ትፈልጉለታላችሁ። እንዳልኳችሁ እዚህ ጋር ሲ እና ይቺኛዋ ሲ የተለያዩ ናቸው። ለምሳሌ ልብስ የለበሰና ልብስ ያለበሰ ብላችሁ መያዝ ነው። ልብስ የለበሰ ሰውና ልብስ ያለበሰ ሰው፣ ጃኬት የለበሰና ቲሸርት የለበሰ እንለያቸዋለና ጃኬት የለበሰው ቲሸርት የለበሰ ሪያል። ስለዚህ እቺ በቅንፍ ውስጥ ስለገባች ትለያለች ማለት ነው። ከዚህ ትንሽ ኤግዛምፕል እንስራ። if x an element of a and x not an element of b then x an element of a intersection b ይላችኋል። ይሄ ፎልስ ነው። ለምን መሰላችሁ? ኢንተርሴክሽን ከሆነ x የa የb አባል መሆን ግዴታዋ ነው ማለት ነው። እዚህ ጋር ስንመጣ x an element of a intersection b ነው ካል x የm የb አባል መሆን አለባት። that is true። x not an element of a ካል and x an element of b ካል then x an element of a intersection b ያ ማለት አሁን x የa አባል ነች፣ አባል አይደለችም። x ደግሞ የb ምንድናት? አባል ነች ካል x የa intersection b አባል ነች ይላል። አትወን ኢንተርሴክሽን አባል ለመሆን የሁለቱም አባል መሆን ግዴታዋ ነው። for any set a intersection a ነው። ይደረደር የለውም። a subset with b ካል a intersection b ሊሆን የሚችለው ማን ነው? a ነው የሚሆነው ማለት ነው። ሌላው እዚህ ጋር a subset with b a union b ከተባለ ደግሞ ማን ይሆናል? b ይሆናል ማለት ነው። እነዚህን በደንብ ፕራክቲስ አድርጉ። እንደተለመደው ያው ሰብስክራይብ ያደርጋችሁ፣ ላይክ ያደርጋችሁ፣ ሼር ያላደርጋችሁ ሼር አድርጉ፣ ላይክ አድርጉ፣ ኮሜንት ላይ ጻፉ። በደንብ አድቫንስ እያደረግነው እንሄዳለን። ያው ይሄ እንግዲህ የመጀመሪያም ስለሆነ አንዳንድ እንትኖች ይኖራሉ፣ እያስተካከልን በደንብ ጥሩ ጊዜ ይኖራል። አብራችሁ እንደምትቀጥሉ ተስፋ እናደርጋለን። እንደዛ አድርገን እንሰራለን። 8ኛ ክፍልን ደግሞ ስትደርሱ እዛ ደግሞ አሪፍ ትምህርት በጥሩ ሁኔታ አዘጋጅተን አብራችሁ እንድትቀጥሉ እናደርጋለን። ለእናንተ የሚመች ነገር ኮሜንቶች ምናምን ያተጽፉልን አላችሁ። ቴሌግራምም እንዳልናችሁ በዛም ዲስከስ የምናደርግበት ብዙ ነገሮችን ብቻ ወደፊት እንሰራለን። የትምህርት ጥራትን ለማስጠበቅ በጋራ እንሰራለን። እናንተም ያው ማንበብ አለባችሁ። ያጠናችሁ መሆን አለበት። ያጠናችሁ ያነበባችሁ ምናምን ይሄንንም ያያችሁ ትምህርት ቤትም ደግሞ የምትማሩትን ትከለሳላችሁ። እንዳስፈላጊነቱ ያው አሁን ፈጠን አድርገን ከቻል ከመምህራኖችም ቀደም ብለን ልክ ቀድማችሁ ያያችሁ የነንም የነሱንም ያገናኛችሁ በደንብ ጥሩ እውቀት እንድትይዙ ለማድረግ እንሞክራለን። ስለዚህ አብራችሁ ሆኑ። እናመሰግናለን። መልካም ጊዜ